እንኳን ደህና መጣችሁ። አባይ ቦገሬት መጣሙ ይላው ያው ይሄ አካባቢ ከአዲስ አበባ 140 ኪሎ ሜትር ይርቃል። ከቅበት ከተማ ወደ 5 ኪሎ ሜትር ቅድም እንደመጣችሁበት ነው የሚያሳየው። በአጠቃላይ በቅበት ከተማ አስተዳደር ውስጥ ያለ የቱሪስት መስህብ ነው። ይሄ ጠቅላላ ስፋቱ 49 ሄክታር ነው። የዲያሜትሩ ከዚህ እስከዚህ ድረስ 1 ኪሎ ሜትር ይሆናል። የጠቅላላ የሃይቁ ስፋት ደግሞ ቅድም ባልኳችሁ ሄክታር ውስጥ ያለና ሃይቁ በተለያየ ጊዜ ከለሩን የሚቀያየርበት ሁኔታ አለ። ከላይ ሆነን ሃይቁን ስናየው ከለሩ ይቀያየራል፣ ግን መሬት ስንወርድ ደግሞ የውሃው ራሱ ነው። እና በዚህ ሃይቅ ደግሞ የተለያዩ የአዕዋፋት ደኖች ያሉበት አካባቢ ነው። ስሙን አረ ሸይጣን ሲባል ብዙ ጊዜ ሰው ከሰይጣን ጋር ያያይዘዋል። ይሄ ስም እንደዛ ማለት አይደለም። ስለዚህ አረ ሸይጣን ማለት በስልጥኛ ህጣኑን ሀር አድርግ፣ ህጣን ጨምር። ህጣን ሲጨምር የራሱ የሚያሰማው ድምፅ አለ። ስለዚህ ያ ድምፅ ሀር ይባላል በስልጥኛ። ያ ማለት ደግሞ ይሄ ሀይቅ የተፈጠረ ቮልካኒክ ሀይቅ ነው። በጊዜው በነበረው እንፋሎት ሲወጣ ልክ እንደ ህጣን ስለሚመስል በዛ ልክ መወሰድ መቻል አለበት የሚል ያው እዚህም ያላችሁ ሰዎች ግንዛቤ እንዲኖራችሁ። ለምን ሰው ብዙ ጊዜ ከሰይጣን ጋር ያያይዘውና ለመጎብኘት ያለው እንትን በዛ መልኩ ስለሆነ አሁን እንዳያችሁት ምንም ነገር እንደሌለ ሁሉም ሰው መረዳት ያስፈልገዋል። ቦታው ቅድም ስትመጡም እንዳያችሁት የተለያዩ አድቬንቸር አለው። ስትወጡም ስንወርድም የሚከብዱ ዳገቶች አሉ፣ የተለያዩ ቋጥኞች አሉ። በዚህ ሁኔታ ከደኑ ተሽሎክልገን ስንደርስ የሚያምር የውሃ ድባብ እናያለን። ስንመጣ ደግሞ በዚህ መልኩ ስንወጣ ደግሞ በዚህ መልኩ የበለጠ ደስተኛ ሆነን እንወጣለን ማለት ነው። ድጋሞች ሊኖሩ ይችላሉ፣ ግን ባየናቸው ነገሮች የበለጠ ረክተን የምንሄድበት ሁኔታ አለ። ስለዚህ ይህንን በመምጣታችሁና በማየታችሁ በእኛ ስም በጣም ደስ ብሎናል። በስልጤ ዞን ህዝብ በጣም ደስ ብሎናል። ሁሉም ሰው እየመጣ የተለያዩ ቱር ኦፕሬተሮች አሉ። እዚህ መጣችሁ ይህን ብትጎበኙ የአካባቢ ወጣቶች የስራ እድል ይፈጠርለታል። በአካባቢው ደግሞ ማልማት ይቻላል። ማንም ሰው እዚህ መጥቶ ኢንቨስት ቢያደርግ የበለጠ ይህንን መስህብ ማስተዋወቅ፣ በተገኘው አጋጣሚ ደግሞ ወጣቶችም የስራ እድል ይፈጠርላቸዋል። ይሄ መስህብ የእኛ እምቅ ሀብት ነው፣ የኢትዮጵያ ሀብት ነው። ግን ወደ ልማት ከማስገባት አንጻር አሁንም እንዳያችሁት ሰፊ ክፍተት አለበት። ለቱሪስት ምቹ ነው። የመንገድም የቀረቢታውም ለቡታጀራም ቀረቢ ነው፣ ለቅበትም ቀራቢ ነው፣ ለአዲስ አበባም ቀራቢ ነው። ስለዚህ ከዚህ አንጻር ማንም በቱሪስት ኢንቨስትመንት አደርጋለሁ፣ እዚህ ሎጅ እሰራለሁ የሚል ሰው ካለ ያው በዚሁ አጋጣሚ ጥሪ እናስተላልፋለን። በመምጣታችሁ በጣም ደስ ብሎናል። እንኳን ደህና መጣችሁ። አመሰግናለሁ። እኔም በድጋሚ እንኳን ደህና መጣችሁ። ሀቢብ ወገሬት መጣም ማለት እወዳለሁ። ስሜ አሊ ከድር ነው የሚባለው፣ የስልጤ ዞን ዋና አስተዳዳሪ። ያው አጠቃላይ በዞናችን በርካታ የሰው ሰራሽ ተፈጥሯዊና የባህላዊ የቱሪስት መስህቦች ይገኛሉ። ከነዚህ መካከል አሁን ዛሬ የምንገኝበት ከውሃ አካላት ከውሃ ጋር ተያይዞ ያሉ ከቱሪስት መስህቦች አንዱ የሆነው የሀረ ሸይጣን የሀይቅ ላይ ነው የምንገኘው። ያው ቅድም ዝርዝር መግለጫ ተሰጥቷል፣ እንደገና በድጋሚ እሱን በማንሳት ጊዜ አላጠፋም። ግን መሰል የቱሪስት መስህቦች በዞኑ ላይ ይገኛሉ። በቅርብ ርቀት ላይ ከዚህ እስከ 13 እስከ 15 ኪሎ ሜትር በሚደርስ ቦታ ላይ
አባይ አጥፋ ወይም ትላንት ሲገለጽ እንደነበረው የስልጤ ሐይቅ ይገኛል። እዚህ ሐይቅ ላይ የአዋፍ የተለያዩ አዋፍ ማየት የሚፈልግ ሰው ማየት ይችላል። ጀልባ አለ፣ በጀልባ የመጓጓዝ ይቻላል። የአሳ አለ፣ የአሳ ምርት አሳ እየበሉ ኢንጆይ ማድረግ ይቻላል። ስለዚህ ከውሃ አካል ጋር ተያይዞ አንዱ ያለን የቱሪስት መስህብ የአባይ አጥፋ ወይም የስልጤ ሐይቅ ነው። ከዛ ባሻገር ከዚሁ ከውሃ ጋር የተያያዘ በዚሁ አሁን በስልጤ አጎራባች በሆነው ወረዳ የስልጤ ወረዳ ላይ የአሹቴ ቡራቆ ፍል ውሃ አለ። ሌላው የቱሪስት መስህብ ነው። ከዚህ ባሻገር የተራራዎች አሉ፣ በጣም የሚደንቁ የተራራዎች አሉ። ከነዚህ ተራራዎች አንዱ የምጎ ተራራ ነው። ይሄ ተራራ በአካባቢው አጠራር ሚዳቻ ይባላል። ሚዳቻ በስልጥኛ ትርጉሙ የምድጃ ማለት ነው። የምድጃ አይነት ቅርጽ ስላለው ሚዳቻ የሚባል ተራራ ነው፣ የሙጎ ተራራ። ይህ ተራራ የትልቅ ገጽታ ያለው ነው። አዋፋት አሉ እዛ ላይ ወጥቶ የማታ ማታ አባቶች እንደሚናገሩት የጅማ መብራት ይታያል ብለው ነው የሚያነሱት። ስለዚህ ከተራሮች መካከል አንዱ እና ትልቁ ሀብታችን የኢትዮጵያ ሀብት የሙጎ ተራራ ነው። ከዛ ባሻገር የሌላው ትልቅ ተራራ የምንለው ያልተጠቀምንበት የኢንስላስ ተራራ አለ። ይሄም የሚገርም ድንቅ የሆኑ ኩነቶች በውስጡ ያሉበት የተለያዩ የአዋፍ ዝርያዎች፣ የእሱ ብቻ አይደለም የአጥንት የሚከሰክሱ አዋፋት ያሉበት አካባቢ ነው። ይሄም በጣም ድንቅ ከሚባሉ የዞኑ የቱሪስት መስህቦች አንዱ ነው የሚሆነው። በተመሳሳይ ሌሎች በርካታ የቱሪስት መስህቦች አሉ። ከራስን ከጠላት ለመጠበቅ የተሰሩ ዋሻዎች አሉ። አንዱ ዋሻ የእምዣር የሚባል ዋሻ ነው። በምስራቅ አዘርነት በርበሬ ወረዳ የሚገኝ ዋሻ አለ። ሌሎችም አካባቢዎች አሁን እዚሁ ቅበት ከተማ አስተዳደር ላይ የአይናጌ ዋሻ አለ። በሚቶ ወረዳ በተመሳሳይ ዋሻ አለ። ሌሎች ወራቤ ከተማ አስተዳደር፣ ሁልባራክ የዋሻዎች አሉ። አጠቃላይ ከዚህ ቀደም ጠላት ሲመጣ ጠላት ለመከላከል ተሰርቷል ነው ተብሎ የሚነገረው በአፈ ታሪክ። ስለዚህ ሌላው የገጽታ የስልጤ ዞን ገጽታ በዋሻዎች ይገለጻል ማለት ነው። በርካታ ዋሻዎች የሚገኙበት ነው። ከዛ ባሻገር የባህላዊ የቱሪስት መስህቦች አሉ። አንዱ በጣም የስልጤ ሰላም ነው። ስለ ሰላም በየዕለት በሚያደርገው ኮሚኒኬሽን ስለ ሰላም የማያነሳበት ጊዜ የለም። አላሁ ሰላም ይላል፣ ተበርቼ ሰላም ይላል፣ ያፊዝ ያ ሰላም ይላል፣ ኮ ያ ሰላም ይላል። የሚናገራቸው ነገሮች ሁሉ ከሰላም ጋር የተያያዙ ናቸው። ይሄ ትልቅ ለቱሪስቱ አቅም የሚሆን ትልቅ እሴት ነው። ስለዚህ ከዚህ ሰላምን ለማረጋገጥ የኮንፍሊክት ሪዞሉሽን የራጋ ማጋ ኦዳ በዳሎቻ ወረዳ ይገኛል። አንዱ የቱሪስት መስህብ ነው ማለት ነው። ስለዚህ ያው በኋላ በዝርዝር እናያለን። ከምግብም ጋር ተያይዞ በርካታ ከመቶ በላይ የባህላዊ ምግቦች ይገኛሉ። ይሄ በራሱ አንድ የቱሪስት ገበያ ነው ማለት ነው። ከመቶ በላይ የሚገኝ ምግብ አለ። ይሄን ለገበያ ማቅረብ ለቱሪስቱ ትልቅ ፋይዳ የሚኖረው ነው የሚሆነው። በአጠቃላይ ዞናችን ከተፈጥሯዊም ቅድም እንዳልኩት ባህላዊ የሰው ሰራሽና የታሪካዊ የሆኑ በርካታ የቱሪስት መስህቦች ያሉበት ነው። ከጀግንነት ጋር የሚያያዝ ከአስተዳደር ጋር የሚያያዝ ለምሳሌ የኢማም ሱጋቶ ፓላስ ራሱን ችሎ በጣም በርካታ ዓመታት ያስቆጠረ ነው። እሱም አንድ የቱሪስት መስህብ መሆን የሚችል ነው። ግስቲቻ የሚባሉ አምስት የስልጤ የእናቶች የሚገኙበት አሊቾ ሪሮ ወረዳ አለ። ስለዚህ ቆጥረን አንጨርሰውም ያለንን የቱሪስት መስህብ። ዋናው ነገር አሁን የልየታ ስራ ተሰርቷል። የዴስክሪፕሽን የመግለጫ ለእያንዳንዱ የቱሪስት መስህብ መግለጫ ተሰርቷል። አሁን የሚቀረው ነገር የመሰረተ ልማት ማሟላት፣ ፋሲሊቲዎች ማሟላት፣ በተጨማሪም የቱር ፓኬጅ ተዘጋጅቷል።
ትላንት ፕሬዘንት እንደተደረገው ስለዚህ ይሄን የማስተዋወቅ ስራ ካላስተዋወቀን አንሸጥም ስለዚህ ይሄን በማስተዋወቅ ረገድ እዚህ አብረውን ያሉ በርካታ አካላት አሉ በዚህ አጋጣሚ አደራ ማለት የምፈልገው በፕሮሞሽን ላይ መተጋገዝ አለብን እንተጋገዝ ያሉንን የቱሪስት መስህቦች እናስተዋውቅ ከቱሪስት መስህብ ማግኘት የሚገባንን ጥቅም እናገኝ ስለዚህ በየአካባቢው ይሄን ስራ የምንሰራ ከሆነ በየአካባቢው ያለ የቱሪስት መስህብ የሚለማ ከሆነ ኢትዮጵያ ትለማለች ኢትዮጵያ ከፍ ትላለችና ሁላችንም እርስ በርስ ተጋግዘን ያሉንን የቱሪስት መስህቦች እንሽጥ እናሻሽጥ እኛም እንጎብኝ የሚል መልእክት አለኝ አመሰግናለሁ ምንገኘው በስልጤ ዞን ሀረ ሸይጣን በሚባለው ሀይቅ አካባቢ ነው እዚህ አካባቢ የመገኘታችን ሚስጥር ደግሞ በሀገር ደረጃ ለሚከበረው የ36ኛው የቱሪዝም ቀን ምክንያት በማድረግ ነው የስራና ክህሎት ሚኒስቴር ከሚመራቸው ተቋማት አንዱ የሆነው የቱሪዝም ማስልጠኛ ኢንስቲትዩት በዘርፉ ከመሰልጠን ጥናትና ምርምር ከመስራትና ተቋማትን ከመደገፍ አኳያ ከሚሰራቸው ስራዎች አንዱ ነው ማለት ነው። የዚህ መነሻው ጉዳይ ምንድነው? በዘርፉ ብቃት ያለው ሰው ለማፍራት በሂደቱ ደግሞ በቂ የሥራ ዕድል አስተማማኝ የሥራ ዕድሎች እንዲፈጠሩ ለማድረግ ነው። ከዚህ አኳያ የቱሪዝም ዘርፍ በሀገሪቱ ከተለዩ 11 ከፍተኛ የሥራ ዕድል የመፍጠር አቅም ካላቸው ዘርፎች አንዱ ነው። ከዚህ አኳያ ስናይ በስልጤ ዞን ይሄንን መድረክ ማዘጋጀትና እንዲህ አይነት ቦታዎች ላይ መገኘት ትክክለኛና ተገቢ ነው ብዬ ነው ማምነው። ምክንያቱም ዞኑ ባህላዊም ተፈጥሯዊም ሰው ሰራሽም ቅርሶች ያሉበት ግን ደግሞ ገና ብዙ ያልተነካ አለመነካት ብቻ ሳይሆን በአግባቡ ያልተለየና ያልታወቀ ምቃብት ያለው መሆኑን አይተናል። ይሄ የምንገኝበት ቦታ ብቻ ሳይሆን ፍልውሃዎች ታሪካዊ ቦታዎች ያሉበት መሆኑን በጥናትም ተረጋግጧል። ስለዚህ ይሄንን አከባቢ ከመልማት አቋያ እዚህ የምንገኝበት ቦታ ላይ ብቻ ሆነን ብናይ በዚህ ሀይቅ ላይ በጀልባ የሚያስጎበኙ አስጎብኚዎች ሊኖሩ ይችላሉ። የተለያዩ ባህላዊና ሰው ሰራሽ ቁሳቁሶችን ሊያቀርቡ የሚችሉ ምግብን አልባሳትና የመሳሰሉ የትራንስፖርት አገልግሎት የሚሰጡ ሎጆችን በመስራት አገልግሎት የሚያቀርቡ ዜጎች ሊሰማሩበት የሚችል በርካታ የሥራ ዕድል ሊፈጥር የሚችል ትልቅ አቅም ያለው መሆኑን ተረድተናል። ስለዚህ ይህ አካባቢ ብቻ ሳይሆን በዚህ ቦታና በተመሳሳይ አካባቢዎች ሰፊ የማልማት ሥራ፣ የማስተዋወቅ ሥራ፣ ጥናት የማድረግ ሥራ፣ ለዚህ የሚበቁ ሰዎችን የማሰልጠን ሥራ ኃላፊነት እንዳለብንም እንደ ሚኒስቴር መስሪያ ቤት ደግሞ ይሄንን በአግባቡ የመምራት ተልእኮ ይዘን የመጣን ስለሆነ ይሄ ቦታ ከእለቱም ከሁኔታውም ከወደፊት ተስፋው ማቋያት በጣም ትክክለኛና ተገቢ ቦታ ነው ብዬ ወስዳለሁ። እስካሁን ድረስ የቱሪዝም ኢንስቲትዩት ጥናት አጥንቷል፣ የካርታ ስራዎችን እና መረጃዎችን አሰባስቧል። ይሄንን ለዞኑ አስረክቦ ከዞኑ ጋር በቅርበት መስራት ይጠይቃል። በሁለተኛ ደረጃ እንደ ጥሩ አጋጣሚ ሊወሰድ የሚችለው የወራቤ ዩኒቨርሲቲ አለ። የወራቤ ዩኒቨርሲቲ የቱሪዝም ኢንስቲትዩት ወይም ደግሞ ዲፓርትመንት ይሄንን አካባቢ ሊመራመርበት ለልማት ሊያመች በሚችል መልኩ ሊያደራጀው ሊሰራ የሚችል ትልቅ አቅም ያለው ተቋም ነው። ከዛም ባሻገር የቴክኒክና ሙያ ኮሌጅ አለ። እነዚህ ተቋማት የድርሻቸው እንዲወጡ ማድረግ ነው። ዞኑ ግን እንደ ጥሩ ሊወሰድ የሚችለው ጅምር ስራዎችን ሰርቷል፣ እያስተዋወቀ ነው ያለው፣ ለይቷል። በመለየት ረገድ የደረሰበትን ርቀት ግን ወደ ተግባራዊ እንቅስቃሴ በመቀየር ረገድ የመነሳሳት እየተፈጠረ ነው። ትልቁ ነገር ጉዳዩ በምን ያህል ደረጃ አለን፣ ያለንን ነገር ደግሞ አውቀን ምን ልናደርግ እንችላለን ብሎ መነጋገር ነው። ስለዚህ በሚኒስቴር መስሪያ ቤትም በቱሪዝም ኢትዮጵያም በዩኒቨርሲቲውም እና በዞኑም እንደዚሁም በአዲሱ የማዕከላዊ ኢትዮጵያ ክልል የቱሪዝም ዘርፍ አመራሮችም እዚሁ አሉ። ስለዚህ እነዚህን በተጨባጭ ወደ ስራ የሚለወጥባቸው ጅምር ስራዎች ተሰርተዋል። እንግዲህ እንዲህ አይነት ቦታዎችን ባየን ቁጥር የሚፈጠርብን ቁጭት ነው። ትልቅ ተስፋ እንዳለን የሚያመላክቱ ነገሮች ናቸው ያሉት። ይሄ ሀብት የአንድ አካባቢ የዚህ ስልጤ አካባቢ ሀብት ብቻ ሳይሆን የዚህ ቀጠናም ነው፣ እንደገና ደግሞ የመላው ኢትዮጵያ ሀብት ነው። ስለዚህ እነዚህን ሀብቶች በእጃችን ይዘን
تفترو إلى جسنا نسجاب على مدى كماشين بركات دلوقتي إنداملتون ما يتمن شلبتنو بهيدا تدمو لبركات وطاتو يسرع دل لفتر يمشي لبتنا تسفير لونو بقلب باجو دمو كفتني يسرع متاني إندال يعين النزين تسفى وتشين على مدى كماشين دمو ببركات زرفو تسوي تشين السماء ما سمرتنا على مدى كماشين تلك الدخمة تشين عنده نوسدن أستسأسرن كسلتنا سكسرع دل فتر أدرس يمن سرعتو بركات سرعة وتشالو يتجمعرو سرعة وتشين ميا برتاتو ناشو مالت تشالو Gole, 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 gole